ሳርስኮቪድ2 የኮሮና ቫይረስን ወይም ደግሞ ኮቪድ-19ን በማስከተል እንደሚታወቅ ብዙዎቻችን እናቃለን። ከወደ ፈረንሳይ አዲስ የጥናት ውጤት ይፋ ተደርጓል። በዚህ የጥናት ውጤትም መሰረት ወደ 79 የሚሆኑ የተለያዩ የኮሮና ቫይረስ ወይም ደግሞ አዲስ የኮሮና ቫይረስ አይነቶች እንደተገኙ የጥናቱ ውጤት ያሳያል። በዚህ መሰረት ከነዚህ ከ79 ሰዎች መካከል ታዲያ በተሰራው የፒሲአር ምርመራ መሰረት 8 ሰዎች የኮቪድ-19 ህመም እያለባቸው እንደሌለባቸው ተደርጎ ወይም ደግሞ ኔጌቲቭ ናቸው የሚል የውጤት ወይም ደግሞ የፒሲአር ውጤት ተገኝቷል። ይህ ታዲያ የሚያሳየው ይሄ አዲሱ ቫሪያንት ወይም ደግሞ አዲሱ የኮሮና ቫይረስ አይነት ለስታንዳርድ ለሆነ ወይም ደግሞ ከዚህ በፊት ይደረግ በነበረው የምርመራ ሂደት ወይም ደግሞ በፒሲአር የምርመራ ሂደት እየተገኘ እንዳልሆነ የሚያሳይ ነው። ይህ ውጤት ታዲያ ከብራዚል፣ ከደቡብ አፍሪካ እንዲሁም ደግሞ ከእንግሊዝ ጋር በተያያዘ ብዙ የኮሮና ቫይረስ ኢንፌክሽን እየተገኘባቸው ያሉ ሀገራት ናቸው። እነዚህ ሀገሮች ታዲያ ብዙ የተለያዩ አይነት ቫሪያንቶች ወይም ደግሞ አዲስ የኮሮና ቫይረስ አይነት ሊኖር ይችላል የሚል ግምት ተገምቷል። በእነዚህ ሀገራትም አዳዲስ ቫሪያንቶች እንዳሉ ከዚህ በፊት ሪፖርት ተደርጓል። ነገር ግን አዲሱ የጥናት ውጤት የፒሲአር ምርመራ ወይም ደግሞ በተለምዶ ኢትዮጵያ ውስጥም የሚሰራ የምርመራ አይነት ነው። በዛ የምርመራ ሂደት ወይም ደግሞ የምርመራ አይነት ውስጥ እነዚህ አዲሶቹ የኮሮና ቫይረስ ዝርያዎች በቀላሉ ለማወቅ እንዳስቸገረ የሚያሳይ ነው። ሌላው ከዚህ ጋር በተያያዘ እንደ እንግሊዝ፣ ብራዚል እና ደቡብ አፍሪካ የኮሮና ወይም ደግሞ የኮቪድ-19ን ክትባት እየሰጡ ያሉ ሀገራት ናቸው። በተለይ ደግሞ በእንግሊዝ በጣም በብዛት እየተሰጠ ይገኛል። ነገር ግን ይህ የኮቪድ-19 ክትባት በብዛት ቢሰጥም በብዛት የኮቪድ-19 ታማሚዎች በብዛት እየመጡ ነው። ይህ የሚያሳየው ምናልባት ይሄ የኮቪድ-19 አዲሱ ቫሪያንት ወይም ደግሞ አዲሱ የኮቪድ-19 በሽታ አይነት በተለመደው ወይም ደግሞ ከዚህ በፊት ተከስቶ በነበረው የኮቪድ-19 ቫይረስ አይነት ላይሆን ይችላል የሚል ግምት አለ። በተለይ ደግሞ ክትባቱ እየተሰጠ የህመሙ ሁኔታ በጣም ወይም ደግሞ በህመሙ እየተጠቁ ያሉ ሰዎች ቁጥራቸው በጣም እየጨመረ መሆኑ በጣም አሳሳቢ አድርጎታል። ከዚህም ጋር በተያያዘ ታዲያ አዲስ ጥናት በተለይ አዲሱ የኮቪድ-19 ቫይረስ ለበፊቱ ወይም ደግሞ ከዚህ በፊት ለተሰራው እንደ ሞደርና፣ ፋይዘርና አስትራዜንክ የመሳሰሉ የኮቪድ-19 ክትባቶች መልስ ይሰጣል ወይም ደግሞ በቀላሉ በዛ መቆጣጠር ይቻላል ወይ የሚለው ሌላ ጉዳይ ነው።